የኑሮ ውድነት ከእለት እለት እየባሰ ጨመረን እንጂ ቀንሷልን ሳይዝ ከጉሊት መደብ እስከ ትላልቅ መደብር ሁሌ ጉድ እንዳሰኘ ነው ማሽን ላይ ያረረ ይስቃል እንዲሉ በማህበራዊ መገናኛ ዘዴዎች የወደፊት የልጆቻችን ስያሜ የሚሆን በሚል በተለይ በቲክቶክ የሚዘዋወረው ቪዲዮ የኑሮ ውድነቱን ገላጭ ነው ተማሪዎች ስማችሁን በሚገባ አዳምጡ ጤፍ ብርቁ ማናያው ጤፍ ብርቁ ማናያው አቤት የሽንኩርት ሀብታሙ የሽንኩርት ሀብታሙ እሺ ዘይቱ ውድ ዘይቱ ውድ ነ ሽሮ ሽሮዬ አሳሳኸኝ እና አታወጣ በቆሎ ቢከዳኝ በቆሎ ቢከዳኝ ወሬ ታወራለ አረ የኪራይ ቤት አስጨናቂ የኪራይ ቤት አስጨናቂ እሺ ስኳርነህ የሩቅ ሰው ስኳርና የሩቅ ሰው እሺ ሽምብራው ድልነሳ ሽምብራው ድልነሳ ወይ ታወራለ ር ጥጋቡ ዘገየ ጥጋቡ ዘገየ አልመጣም ዛሬ ጎመኑ አየለ ጎመኑ አየለ እና ቶሎጅና አታወጣ ኑሮዬ ከበደኝ ኑሮዬ ከበደኝ ቢያድግልኝ ደሞዜ ቢያድግልኝ ደሞዜ ቢያድግልኝ ደሞዜ ልጅ ትምህርት አቁሟል እንዴ ይህን የተመለከቱ ወይ ጉድ በሚል ግርምት ውስጥ ሆነው የቀራለህ የሚሉትን ምኞት መሳይ ሀሳብ አክለዋል ደሞዜ ቢያድግልኝ ስኳርህ የሩቅ ሰው እንጀራህ ራቅኝ የተሰኙ ተጠቃሽ ናቸው በዚህ ላይ እናንተ ውዴ የሸገር ኢንፎ ሚዲያ ተከታታዮች የምትሉት አይጠፋምና ሀሳባችሁን አኑሩልን ጠናስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ በያላችሁበት ቆይታችሁን ከሸገር ኢንፎ ጋር እንድታደርጉ በአክብሮት እየጠየኩኝ እንግዲህ በመግቢያ ላይ የኑሮ ውድነትን የሚያነሳ በተለይ ደግሞ የወደፊት የልጆቻችን ስያሜ በሚል በማህበራዊ ሚዲያ እየተዘዋወረ የሚገኘውን ቪዲዮ ና ሀሳብ ነው ያስቀደም ነው በኢትዮጵያ ንግድ ባንክ ባሳለፍ ነው አር መጋቢት 6 2016 ዓ ምት በሲስተም ብልሽት ምክንያት ከፍተኛ ገንዘብ ከባንኩ መወሰዱ ይታወቃል እንግዲህ ገንዘቡን የት አድርሰውት ነው በሚያስብል ደረጃ ጭንቅ ውስጥ የገቡ ተማሪዎች እንዳሉም እየተሰማ ነው ይህ በዚህ ጊዜ የምንነግራችሁ ወይም የምናነሳው ሀሳብ ይሆናል ሌላኛው ደግሞ ሁለተኛ አይለምደኝም የሚል የእናት ምላሽ በሚል ከልጆች መጥፋት ጋር ተያይዞ ልጆች እንደ ማስፈራሪያ እየተጠቀሙበት ይሆን የሚል ስጋት አዘል መልእክትንም የሚዳስስ ነው በያላችሁበት ቆይታችሁን ከሸገር ኢንፎ ጋር እንድታደርጉ በአክብሮት መጋብዘው መሰረት በዙ ነኝ ቀዳሚ የማደርገው ሁለተኛ አይለምደኝም የሚል የእናት ምላሽን ነው ይህ ሁለተኛ አይለምደኝም የሚለው የእናት ምላሽ ልጇ ከጠፋች በኋላ ስታገኘው ደጋግማ የተናገረችው ቃል ነበር ልጇን ከወትሮ በተለየ በአንዱ እለት ተቆጥታ ትንሽም ደግሞ ቆንጠጥ አድርጋው ነበርና ልጅ አኩርፎ ከቤት ይወጣና ይጠፋል እናት ከስራ ስትመለስ ልጇ እቤት አለመኖሩን ስታይ የት ገብቶ ይሁን ስትል ላይታች ትላለች በጎረቤት በወዳጅ ዘመድ በየ አካባቢው ፍለጋዋን ትቀጥላለች በዚህ ጊዜ ልጄ ምን ችግር ገጥሞት ይሆን ምን አጋጥሞት ይሆን በሚል በከፍተኛ ጭንቀት ውስጥ ስለነበረች በለቅሶና በዋይታ ነው ስትፈልገው የቆየችው ኋላ ላይ አምሽቶ ከአንዱ ዘመድ ቤት ተገኘ በሚል ማለዳ ጠዋት ላይ ይዘውት ይመጣሉ የልጇን መገኘት እንዳየች እንቅልፍ ባልዞረ አይኗ ልጇን አገላብጣ እያየች ደጋግማ እየሳመች ልጄ ሁለተኛ የለምደኝም ሁለተኛ የለምደኝም እያለች አጥብቃ አቅፋው ነበር ልጅም ባጠፋው ጥፋት መቀጣቱን ሁለተኛ አይለምደኝም አልቀጣህም ነው ያለችኝ በሚል ይህንን ይዞ ወደ ቤት ገባ የጠፋ ለምን ጠፋ እንዴት የሚል ጥያቄ ከእናትም ሆነ ከሌላ ቤተሰብ አልተሰነዘረለትም እንኳን ልጃችን ተገኘ እንኳን በጤና መጣ የሚለው ነበር ለቤተሰቡ ትልቅ እፎይታ በልጅ አይምሮ ውስጥ ግን ምንም ነገር ባደርግ ከዚህ በኋላ ማንም አይናገረኝም አይቆጡኝም የሚል መልእክት ነበር በአይምሮ ውስጥ ያስተላለፈው እናም ይህ ነገር ከዋለ ካደረ በኋላ በሌላ ጥፋት ላይ ስታየው ልትቀጣው እና ወዲህ ስትለው እማዬ ሁለተኛ አይለምደኝም ብለሽ ሲል መጥፋቱን እንደ ማስፈራሪያ ተጠቅሞበት ነበር ይህ እውነተኛ የሆነ ታሪክና ገጠመኝ ነው አሳሳቢ የሆነው የታዳጊዎች ድርጊት አሁን አሁን በተለያዩ አጋጣሚዎች ገና በአስራዎቹ እድሜ መጀመሪያ ላይ የሚገኙ ታዳጊዎች ተግባራዊ እያደረጉት ነው አትፈልጉኝ ሄጅ አለው የሚል መልእክት በብጣሽ ወረቀት ላይ እያስቀመጡ ከቤት እየጠፉ በተደጋጋሚ እየሰማን ነው ይህ ደግሞ በጣም አሳሳቢ የሆነና ለምን የሚያሰኝ ጉዳይ ነው አካላቸው ያልጠና አእምሯቸው ያልበሰለ ታዳጊዎች ከቤተሰቦቻቸው ጋር በምንም ሁኔታ ውስጥ የመከፋትና የመነጋገር ነገር ቢኖራቸውም ከእናት ጉያ የሚበልጥ የመሸሸጊያ ስፍራ ይኖራል ብለው ማሰባቸው በራሱ ጤናማ እንዳልሆነ ይታወቃል ምክንያቱም ቤተሰብ ነው ለነሱ ዋነኛው ነገር ይሁንና ግን ውጭውን አብልጠው እየናፈቁ ከቤት ውስጥ ጭቅጭቅ ውጭ ይሻለናል እያሉ ብዙ ልጆች ከቤተሰብ እየራቁ ለከፋ ችግር እንዲሁም ደግሞ አለፍ ሲል ለጎዳና ተዳዳሪነትም እየተዳረጉ እንደሚገኙ ይታወቃል ይህ ሁለተኛ አይለምደኝም ብለሽ የሚለውን ወላጆች ሊያጤኑበት እንደሚገባም ይታወቃል ስለዚሁ ጉዳይ ህይወት የተባለች ሰው በማህበራዊ የሚዲያ ገጿ የዘንድሮ ልጅ የሚለው አባባል የዘንድሮ ወላጅ በሚል ቢስተካከል ስትል ሀሳቧን አስፍራለች አንድ እውነተኛ ታሪክ ላጫውታችሁ የ 1 ራ አመት ልጅ ናት በብዙ ቤተሰብ ተከባ አያቶቿ ግቢን ያደገችው ስትኖር ሁሉም እንደ አዋቂ ነው የሚቆጥራት በራስ መተማመኗ ከሚጠበቀው በላይ ነበር ጠይቃ የምትከለከለው ተጠይቃም የማታደርገው የለም ያ ልጃችን አዋቂ ናት ልጃችን ቁም ነገረኛ ናት እየተባለች የምትሰማው ነገርና ከእድሜዋ በላይ የሚሰጣት ኃላፊነትን መወጣቷ ኩራት እንጂ ማንም እድሜዋን እንዲያስብ አድርጎት ታያቅም በድንገት ግን ከቤት ጠፋች ቤተሰብ ተደናገጠ በዚህ መሀል ውጪ ለምትኖር አክስቷ ደወለች የትን ያለሽው ምንድን የተፈጠረው ብላ ስትጠይቃት ያለቻት ቃል ህይወት አስጠላይ ነበር እንግዲህ በ 1 ራ አመት ዓመት የቱ ህይወት ተኑሮ እንደሆነ እንዴት ማለት ስትላት ሁሉንም ነገር አየሁት ሁሉም ሰው አዋቂ ስለሚያደርገኝ ሁሉንም ነገር ለማወቅ ያለኝ ጉጉት ጨመረ እኔ የማልችነው ነገር እንደሌለ ገባኝ እና ቤት ውስጥ በእኔ ያላቸው መተማመን የማያስቆጣኝ የማያስጠይቀኝ ደረጃ ላይ ደረሰ ሁሉንም ነገሮች እንዳይ አደረገኝ አሁን ፍቅርንም አይቸዋለሁ ጎዳኝ እንጂ አልጠቀመኝም ሶስንም ቢሆን እንዳሰብኩት ሊያረጋጋኝ አልቻለም አዲስ ነገር አለቀብኝ ህይወት አስጠላኝ ይሄ የ ዓመት ልጅ ታሪክ ነው ከሁሉ በላይ ያስደነገጠኝ አዲስ ነገር አለቀብኝ ያለችው ቃል ነበር ትላለች ህይወት ጥላሁን እንደ ወላጅ ራሳችሁን ጠይቁ እንደ ታላቅ እህትም ወንድምም የምታስተምሯቸው የራስ መተማመን ልክ እንደየዕድሜያቸው ነው ወይ ብቻ ይሄንን ላለው ልጅ እንዲሆኑ ፍቀዱላቸው እናንተም ዘመናዊ ወላጅነት ትርጉሙን አታዛቡ ያለድሜያቸው እውቀት ጥቅም ብቻ ሳይሆን ጉዳትም ያመጣል ስትል ማህሌትን ጠቅሳ ልክ ብለሻል ስትል ጽሁፉን ታጠናቅቃለች ህይወትን በቅጡ ሳይረዱ አካላቸው ሳይጠና አይምሯቸው ሳይበስል ከቤተሰብ ወጥቶ ለመኖር ያለ ፍላጎት ተገቢና ጤናማ አይደለም ና ወላጆችም ልጆች አስተዳደግ ላይ ልጆችም ደግሞ ነገሮችን ዙሪያቸውን አካባቢያቸውን ማጤን ይገባል ና ይህ ጉዳይ ትኩረት ይሻል ብለን እናምናለን በተለያየ ምክንያት ከቤት ወጥተው የቀሩ የት እንዳሉ የማይታወቁ ታዳጊዎችና ህጻናት ከወላጆቻቸው ጋር ይገናኙ ዘንድ ምኞታችን ነው ወደ ሌላኛው መረጃችን ስናልፍ ገንዘቡን የታድርገውት ነው ጭንቅ ላይ ያሉት ተማሪዎቹ ስንል እንግዲህ ከአንድ ሳምንት በፊት የኢትዮጵያ ንግድ ባንክ ያጋጠመውን የገንዘብ ዝውውር ስርአት እክልን ተከትሎ ባንኩ እስካሁን ትክክለኛ መጠኑን ያልገለጸው ከፍተኛ ገንዘብ በደንበኞቹ ወጪ እንደተደረገበት ይፋ አድርጓል ባንኩ ላይ የተከሰተውን የሲስተም ብልሽት ተከትሎ በሺዎች የሚቆጠሩ ደንበኞች የራሳቸው ያልሆነ ገንዘብ ማውጣታቸውና ማዘዋወራቸው የተገለጸ ሲሆን በተለይ የከፍተኛ የትምህር ተቋማት ተማሪዎች ከዚህ ጋር በተያያዘ ስማቸው ሲነሳ ቆይቷል የኢትዮጵያ ንግድ ባንክም እስከሚቀጥለው ቅዳሜ ድረስ ይህንን ገንዘብ ተመላሽ እንድታደርጉ ካልሆነ ግን ምስላችሁን ለፖሊስና ለመገናኛ ብዙሀን አሳልፌ እሰጣለሁ ማለቱ ይታወቃል በሀገሪቱ በሚገኙ የተለያዩ ዩኒቨርስቲዎች ውስጥ የሚገኙና አርብ መጋቢ 62016 ዓ በባንኩ የገንዘብ ዝውውር ስርዓት ላይ የተፈጠረውን ክፍተት ተከትሎ የራሳቸው ያልሆነ ብር በማውጣት ጥቅም ላይ ያዋሉ ተማሪዎች ጭንቀት ውስጥ መግባታቸውን ይናገራሉ ቢቢሲ በአንዳንድ ዩኒቨርሲቲዎች ያሉ ተማሪዎችን በማናገር ባገኘው መረጃ መሰረት በርካታ ተማሪዎች ከአስር ሺዎች እስከ መቶ ሺዎች የሚቆጠር የራሳቸው ያልሆነ ብር ከባንኩ ለመውሰድ ችለው ነበር ችግሩ ከተከሰተ በኋላ ባንኩ ከዩኒቨርሲቲዎችና ከጸጥታ ኃይሎች ጋር በመሆን ገንዘቡን ለማስመለስ እያደረገ ባለው ጥረት ጥቂት የማይባሉ ተማሪዎች በእጃቸው ላይ የቀረውን ብር መመለሳቸው ቢነገርም ለተለያዩ ጥቅም ያዋሉት ግን ግራ በመጋባት በቀጣይ የሚመጣውን በመጠባበቅ ላይ ናቸው ቢቢሲ ያነጋገራቸው ና በኢትዮጵያ ንግድ ባንክ ላይ በተፈጠረው ችግር የተለያየ መጠን ያለው ገንዘብ የወሰዱ ተማሪዎች ሂደቱን ስራ በሚል ቃል ነበር የገለጹት ስሙ እንዳይጠቀስ የጠየቀ ቢቢሲ ያነጋገረው አንድ የጅማ ዩኒቨርሲቲ ተማሪም እኔ ወደ አንድ መቶ ሀምሳ ሽብር ሰርቻለሁ ሶስት መቶ ሽብር እና ከዚያ በላይ የሰሩ ተማሪዎችም አሉ የሲስተም ብልሽቱን ቀድሞ የሰማ ብዙ ሰርቷል ብሏል ተማሪው አክሎም በእለቱ 5 ሺህ ብር ሰርቼ ነበር ሁሉንም ብር ተመላሽ አድርግ ያለው ወደ ሌላ ባንክ ያዘዋወሩ ጓደኞቼ ግን ጭንቀት ላይ ናቸው ሲል የተፈጠረውን ሁኔታ ገልጿል ንግድ ባንክ በገንዘብ ዝውውር ስርአቱ ላይ ብልሽት ከማጋጠሙ በፊት በሂሳብ ውስጥ የነበረው ከ ሺ ብር በታች እንደነበር የሚገልጸው ይህ ተማሪ የተፈጠረውን ክፍተት እንደ መልካም አጋጣሚ ተጠቅሞ 50ሺ ብር መውሰዱን አምኗል ባንኩ ችግሩ መከሰቱን ተከትሎ ያለ አግባብ ብር የወሰዱ ደንበኞቹ ተመላሽ እንዲያደርጉ ባሳሰበው መሰረት ና ከዩኒቨርሲቲው በኩል በወጣው ማስጠንቀቂያ ምክንያት ተማሪው ገንዘቡን መመለሱን ተናግሯል በድንገት እጃቸው ላይ የገባውን ከፍተኛ መጠን ያለውን ገንዘብ የተለያዩ እቃዎች የገዙበት ወይንም ከንግድ ባንክ አካውንታቸው ወደ ሌላ ባንክ ገንዘብ ያዘዋወሩ ተማሪዎች ደግሞ ከፍተኛ ጭንቀት ላይ ይገኛሉ ተማሪው እንደሚለው የሲስተም ብልሽት ባጋጠመበት ወቅት ካላቸው ገንዘብ በላይ ወደ ሌላ ባንክ ገንዘብ ያዘዋወሩ ተማሪዎች የባንክ ሂሳባቸው እንዳይንቀሳቀስ በመደረጉ ገንዘቡን ለመመለስ ባለመቻላቸው በግራ መጋባት ጭንቀት ውስጥ ይገኛሉ ብሏል የኢትዮጵያ ንግድ ባንክ የገንዘብ ዝውውሩ ላይ ችግር ባጋጠመው ጊዜ በርካቶች ከገንዘብ መክፈያ ማሽኖቹ ላይ እንዲሁም በሞባይል ባንኪንግ አማካኝነት በሂሳባቸው ካላቸው የገንዘብ መጠን በላይ ማንቀሳቀስ ችለዋል ባንኩ እንደሚለው በዚያን ወቅት ከ 1 ሺ በላይ ግለሰቦች ከ 490 በላይ የገንዘብ ዝውውርን አድርገዋል በዚህ ሂደትም አንዳንዶቹ እንደሚሉት ከሚሊዮኖች እስከ ቢሊዮን መጠን ያለው ብር ተንቀሳቅሷል በዚህ ሁኔታ ያላሰቡትን ገንዘብ ያዘዋወሩ ተማሪዎች ብሩን የተለያዩ ውድ ቁሶችን መግዛታቸውን ና ለሌሎች ሰዎች ማስ ማስተላለፋቸውን ቢቢሲ ያነጋገራቸው ተማሪዎች ገልጸዋል የጅማ ዩኒቨርስቲው ተማሪ እንደሚለው ብዙ ጓደኞቹ በወሰዱት ገንዘብ የተለያዩ ውድ ነገሮችን በመግዛታቸው ገንዘቡን መልሰው ማግኘት በማይችሉበት ሁኔታ ላይ ስላሉ ጭንቀት ላይ ይገኛሉ ይላል በተለይ ላፕቶፕ ና ዘመናዊ ስልኮችን የገዙ ተማሪዎች ጥቂት አለመሆናቸውን የሚጠቅሰው ተማሪው አንድ መቶ ብር የሰራ አንድ ልጅ በሁለተኛው ቀን ላፕቶፕ ና ስማርት ስልክ ገዝቷል በመግዛቱ እጁ ላይ የሚመልሰው ገንዘብ የለም ብሏል ሌሎቹ ደግሞ ያልተገደበ የአንድ አመት የኢንተርኔት ጥቅል ገዝተዋል የነበረባቸውን ብድር የከፈሉ አሉ ብዙዎቹ ገንዘቡን ተጠቅመውበታል ሌላኛው ዩኒቨርሲቲ ተማሪ የሲስተም ችግር ባጋጠምበት ሌሊት ጓደኞቹ በተደጋጋሚ እየደወሉ ገንዘብ ወጪ እንዲያደርግ ቢነግሩትም ምንም አልሰራሁም ይላል ነገር ግን የተለያየ መጠን ያለው ገንዘብ ለማውጣት የቻሉት ጓደኞቹ ወደ እርሱ አካውንት ሀምሳ ሺ ብር ካዘዋወሩ በኋላ የባንክ ሂሳቡ መታገዱን ይገልጻል ገንዘቡን ለላከልይ ልጅ ልመልስ ሰርቪስ ብል እንኳን አካውንት የታግዷል ፈልጌ አይደለም ገንዘቡ የተላከልኝ ትራንስፈር ስለተደረገ አካውንቴ ተዘግቶብኛል ይላል ቢቢሲ ያነጋገረው ሌላኛው የጅማ ዩኒቨርሲቲ ተማሪ ገንዘቡን መውሰዱን አምኖ የወሰደውን ለመመለስ ፍቃደኛ ቢሆንም አካውንቱ በመታገዱ ተመላሽ ማድረግ አለመቻሉን ይገልጻል ይህ ተማሪ በሞባይል ባንኪንግ አማራጭ ወደ ሰባ ብር ወደ ሌላ ባንክ አካውንት ገንዘብ ማዘዋወሩን ነገር ግን ከሰኞ ጀምሮ ለመመለስ ቢጥርም አካውንቱ እንዳይንቀሳቀስ በመደረጉ አልቻልኩም ይላል የኢትዮጵያ ንግድ ባንክ ችግሩ ባጋጠመበት ጊዜ ከፍተኛ መጠን ያላቸው የገንዘብ ዝውውሮች መደረጋቸውን አስመልክቶ በወቅቱ ግብይት ሲፈጸምባቸው የነበሩ የባንክ ሂሳቦችን ማጣራት እስኪደረግባቸው ድረስ እንዲታገዱ አድርጓል የኢትዮጵያ ንግድ ባንክ የራሳቸው ያልሆነ ገንዘብ ባንኩ ካጋጠመው ችግር ጋር በተያያዘ የወሰዱ ሰዎች እስከ ነገ ቅዳሜ መጋቢት 14 2016 ዓ ም ድረስ እንዲመልሱ በድጋሚ ጠይቋል በቀነ ገደቡ ያልመለሱትን ግለሰቦች ስምና ፎቶ በመገናኛ ብዙሀን ይፋ በማድረግ በህግ ተጠያቂ እንደሚያደርግ አስጠንቅቋል በዚህም ምክንያት ገንዘቡን ወስደው የተጠቀሙበት እንዲሁም ወደ ታገዱ አካውንቶች ያዘዋወሩ ተማሪዎች ድንጋጤና ጭንቀት ውስጥ መሆናቸውን ይናገራሉ ከባንኩ የወሰደውን ገንዘብ ወደ ሌላ አካውንት አዘዋውሮ ገንዘቡን ለመመለስ ተቸገርኩ ያለ ተማሪ በቅርቡ ፈተና እንዳለበትና ከክስተቱ ጋር በተያያዘ የስሜት መረበሽ ውስጥ እንደሚገኝ ገልጿል የሰው ወርቅ አያደምቅ እንዲሉ የራሳቸው ያልሆነውን ገንዘብ የተጠቀሙና ወደ ሌሎች የባንክ ሂሳቦች እያዘዋወሩ የዩኒቨርስቲ ተማሪዎች ጭንቀት ውስጥና የስሜት መረበሽ ውስጥ ናቸው ና መጨረሻው ምንድን ነው ላፕቶፕና ዘመናዊ ስማርት ስልኮችን የገዙ ተማሪዎችስ ምንድን ነው መጨረሻው እንደ ቤት ብድር ባህራች ላፕቶፓቸውና ስማርት ስልኮቻቸው ይሸጣሉ ወይስ ንብረታቸውን ይወርሳል በቀጣይ የምናየው ይሆናል ሸገር ኢንፎ አዳዲስ ወቅታዊና ተአማኒ ሆኖ መረጃዎችን ያገኙበታል ሰብስክራይብ በማድረግ ቤተሰብ ይሆኑ የምንለቃቸው ቪዲዮዎች ፈጥነው እንዲደርሶ የደውል ምልክቷን ይጫሉ ውዴታውን ለመግለጽ ላይክ ሀሳቡን ለማካፈል ኮሜንት ለሌሎች ለማጋራት ደግሞ ሼር ያድርጎ አብራችሁን ስለምትሆኑ ከልብ እናመሰግናለን ሸገር ኢንፎ ታማኝ የመረጃ ምንጭ